ሰላም ጤና ይስጥልን ውድ የኤፍዚ ኢንቴሪየር ተከታታዮች ለምትሰጡኝ ገንቢ አስተያየት ለምትሰጡኝ ትክክለኛና እውነተኛ ኮሜንታችሁ ከልብ አመሰግናችኋለሁ። ለቻናሌ አዳዲስ የሆናችሁ ቻናሌ ሰብስክራይብ በማድረግ ላይክ እና ሼር በማድረግ እስከ ዝግጅቴ ፍጻሜ ድረስ አብራችሁኝ ሁኑ። ዛሬ ባለፈው ያቀረብኩላችሁ ክፍል 1 ላይ ስለ በአጠረ በጀት ወይንም በአነስተኛ ወጪ እንዴት ቤታችን መገንባት እንችላለን የሚለው ክፍል 2 ነው ማቀርብላችሁ። በዚህም ለየት ያሉ ጉዳዮችን አነሳላችኋለሁ። እስከ ፕሮግራሜ ፍጻሜ ድረስ አብራችሁን ቆዩ። ለቻናሌ አዲስ የሆናችሁ ቻናሌን ሰብስክራይብ በማድረግ እስከ ዝግጅት ፍጻሜ ድረስ አብራችሁን ሁኑ። ይመቻችሁ። ስለዚህ በአነስተኛ በጀት ወይንም በትንሽ ወጪ ቤታችንን ልንሰራ ወይንም ልንጨርስ ከምንችልባቸው ፕሪንሲፕሎች ዋነኛው በቤት ውስጥ በምንሰራባቸው ቤታችንን ስንሰራ በቤት ውስጥ አላስፈላጊ ስትራክቸሮችን ወይንም ስትራክቸር ኤሌመንቶችን አቮይድ ማድረግ ነው። አላስፈላጊ ቢም ካለ፣ አላስፈላጊ ኮለን ካለ ወይንም ምንም አይነት ፈንክሽን ቤቱ ላይ የሌለው ዝም ብሎ የቆመ ኮለን ካለ፣ ቢሞች ካሉ፣ እንዲሁም አላስፈላጊ የሆኑ ምንም አይነት ጥቅም የሌላቸው ኤክስትራ ግድግዳዎች ካሉ እነሱን አቮይድ ማድረግ የቤትን ወጪ እንድንቀንስ ያደርገናል። ወይንም ቤት ለመስራት ከምናወጣው ወጪ የሆነ ፐርሰንቱን ሴቭ እናደርጋለን ማለት ነው። ስለ አላስፈላጊ ሜምበሮችን አቮይድ በማድረግ ማለት ነው። ሌላው የቤታችንን ስንሰራ ወጪን ከምንቆጥብበት አንዱ የምንቀጥራቸው ኮንትራክተሮች የምንቀጥረው ሰብ ኮንትራክተር ኢቭን ሰፕላየሮቻችንን ኳሊፋይድ መሆን አለባቸው። ይህ ማለት የምንቀጥረው ሲቪል ኢንጂነር፣ የምንቀጥረው አርክቴክት፣ የምንቀጥራቸው ፎርማኖች፣ የምንቀጥራቸው ኢች ኤንድ ኤቭሪቲንግ ዲቴል ላይ የምናሰማራቸው ዘርፉ ላይ የምናሰማራቸው ባለሙያዎች ኳሊፋይድ መሆን አለባቸው። ይህ ማለት ምንድነው? ስታንዳርድን፣ ፕሪንሲፕልን እና ደግሞ ለስራው የሚያስፈልጉ መደበኛ ጋይድላይኖችን ሚስ የማያደርጉ ወይንም ደግሞ የሚጠቀሙ ባለሙያዎችን መቅጠር እና ኳሊፋይድ መሆናቸውን በደንብ ኮንፊርም ማድረግ አለብን። ይህም ቤታችን ላይ ሌላ አላስፈላጊ ነገሮች ውስጥ አላስፈላጊ ኤክስፔንስ ውስጥ እንዳንገባ ስለሚያደርገን ኳሊፋይድ የሆኑ ሰዎችን ወይንም ኳሊፋይድ የሆነ ሂውማን ሪሶርስን ስንጠቀም ኢንዳይሬክት ኤክስፔንስን ሴቭ አድርግ ማለት ነው። በመጨረሻም የቤት ወጪያችንን ወይም እንዳልኳችሁ ቤታችንን ስንሰራ ኤክስፔንሶቻችንን ከሚቀንሱልን ትልቅ እና ልትጠቀሙት የሚፈልገው ዋናው እንትን ልንሰራው ያሰብነውን ቤት ፕሮፖዝ ባደረግነው ታይም ስኬጁል መሰረት ወይም ዴድላይን መሰረት ፕሮጀክቱን ኮምፕሌት ማድረግ ነው። ወይንም ሚኒመም ታይም ወይንም ሎው ፔሪድ ኦፍ ኮንስትራክሽን ታይም ፕሮፖዝ ያደረግነውን ቤት መጨረስ ማለት ነው። ይህም ጊዜም ብቻ ሳይሆን ሴቭ የሚያደርግልን ፕሮፖዝ ካደረግነው በጀት በታች ቤቶቻችንን እንድንጨርስ ያደርጋሉ። ስለዚህ ይህን ይመስላሉ፣ ተጠቀሟቸው። በተለይ ክፍል 1 ላይ በደንብ አድርጌ አብራራችላችኋለሁ። ይህም ክፍል 2 እንዴት ባጠረ በጀት እና ባጠረ ጊዜ ውስጥ ቤቶቻችንን ልንሰራ እንደምንችል እና ኮስታችን ሴቭ ማድረግ እንደምንችል አይተንበታል። እናንተ በደንብ ኢንቨስቲጌት አድርጉ። ይህን ይመስላል የዛሬው ዝግጅት። ፕሮግራሜ የተመቻችሁ ላይክ፣ ሼር በማድረግ አብራችሁን ቆዩ። ስለተከታተላችሁ ከልብ አመሰግናለሁ። በሌላ ተመሳሳይ ፕሮግራም እስክንገናኝ ለዛሬ